የመረጥንላችሁ ትረካ የታዋቂውና የተወዳጁን ደራሲ አዳም ረታ ያጭር ልቦለድ ድርሰት ነው። አይን ይላል ርዕሱ። ይወሰድነው ህማማትና በገናና ሌሎች አጫጭር ታሪኮች ከተሰኘው መጽሐፍ ነው። አይን ደራሲ አዳም ረታ፣ ተራኪ ደጀኔ ጥላሁን። አይን እትዬ አባባ አምስቱም ልጆቻቸው እኔ የኔ ወንድምና እህቴ አስር አንሆንም አክስቴ ያክስቴ ሁለት ልጆች 13 አይሆን የትንሹ ጋሼ ማለትም የትንሹ አጎቴ የእንጀራ ልጅና አጎቴ ራሱ 15 አንድ ወዳጄ 16 ቤቱን ሞልተነዋል በአካላቶቻችንና በወሬያችን። ቀኑ ሐምሌ 15 ስለሆነ የጋሼ የእንጀራ ልጅ ከመጀመሪያ ሚስቱ የወለደው ልደቱን ያከብራል። ቀድሞ ገበያቸውና ኑሯቸው ደና በነበረ ጊዜ የልደት በዓል ለማክበር የማይጠራ የሰፈር ጎረምሳና ጩጬ፣ የማይጠራ የዘመድ አይነትና ጎረቤት አልነበረም። አሁን ሁሉ ነገር በመጠኑ ሆኗል። ወሬው አልቆመም፣ ወሬው ይፈሳል። ሁላችንም በዚህ ለብ ያለ የድምፅ ፈሳሽ ውስጥ በደስታ እንዋኛለን። ወሬ ወዳለሁ። እዚህ ከተሰበሰበው ውስጥ ወሬ የሚጠላ ያለ አይመስለኝም። አንደኛው አንድ የወሬ አርዕስት ያነሳል፣ ሌላኛው በሌላ በማይገናኝ አርዕስት ይገለዋል። የእሱ ደግሞ በተራው ሲረሸንበት ሌላ የወሬ ገመድ ይወለድና ከተስማማን አብረን ተባብረን እየፈተልን እየጎነጎን እየገነባን እየካብን እናስረጀውና እንዲህ እያለ ይጠጣል። ጠላ፣ ኮካኮላ፣ ጠጅ፣ ቢራ፣ ውሃ፣ ሻይ፣ ቡና የምንውጠው ምራቃችንን ሳይጨምር። ሕፃናቱ አራት ናቸው። ጩኸታቸው የተገራ አይደለም። ጋሼን ስለሚወዱትና እንዳሻቸው ስለሚያጫውታቸው እሱ ባለበት ፈርተው አያውቁም። ይበላል። ድፎው ዳቦ፣ ኬኩ፣ ብስኩቱ፣ እንጀራ በወጡ፣ ጭቁ የምንውጠው ምራቃችንን ሳይጨምር። ከመሃል የአባባ ልጆች የምንላቸው ሁለቱ ሕፃናት መላቀስ ጀመሩ። እየተመታቱ ግራና ቀኝ የደረቀና በምራቅ የራሰ ብስኩት መጎራወር ተጀመረ። እነዚህ ሁለት ልጆች ጥል የለመዱ ናቸው። 5 ደቂቃዎች አብሮ መቀመጥ የሚችሉ አይደሉም። ሴትና ወንድ ናቸው። አብረው አንድ ቤት ውስጥ እንዴት እንደሚያድሩ ይገርመኛል። ጀምራቸው አለች እትዬ ከተቀመጠችበት ሳትነሳ። አባባ ስለለመዱት ይስቃሉ። አባባ ሲስቁ ድምፃቸው አይሰማም። ቀስ እያሉ ጥርሶቻቸውን ገለጥ አድርገው እተቀመጡበት መነቃነቅ ነው። በኮረኮንች መንገድ ላይ የሚጓዝ መኪና ውስጥ የተቀመጡ ይመስላሉ።
ቀልዱ ከከረረ በዚህ አሳሳቃቸው ይቀጥሉና እንባቸው ከሁለቱም አይኖቻቸው በቀስታ መውረድ ይጀምራል። አባባን በሳገደላችሁ ይባላል። ስቁ አማሟት አላየነቴ አስቂያቸው ይማላው ቀኔ ነኝ ሲያወሩልኝ መስማት ብቻ የሚወዱኝም በዚህ ነው። እሱ ሰው ሲናገር ማቋረጥ አይወድም እባልና እኔ ግን ማውራት ስለሚደክመኝ ነው። አፍ ጥርስ ምላስ አገጭ ጠቅላላ የፊት ጡንቻ አይኖች ግንባር እጅ ወዘተ እነዚህን ሁሉ በአንድ ጊዜ አነቃንቄ ከኔ ወደ ሌላ ሰው መረጃ ማስተላለፍ አድካሚ ነገር ይሆንብኛል። ያለ ማውራቴ ምክንያት ግን በተለያዩ ሰዎች የተለያየ ትርጉም ይሰጣል። አክስቴ መልኬ በቃኝ ብሎ ነው እያለች ታሽሟጥጠኛለች። ይወጣልኛ ጎዶ አባባ ጨዋ ጨዋነት ነው ይላል። ጋሼ ትቤት ትቤት ነው ይላል። ጓደኛዬ መደበር ይወዳል ደባሪ ነው ይላል። የጓደኛዬ ሴት ጓደኛ ኩራት ኩራት ነው ሲበጣጠስ ትላለች። የጋሼ ሚስት ፍርሃት ፍርሃቱ ነው ትላለች። ብቻ ሺ ትርጉም ይሰጣል። አንዱ የራሱን ትርጉም ላጭር ጊዜ ይዝና ካልጣመው ወደ ሌላው ሰው ትርጉም ይሄዳል። የጋሼ ሚስት ሚያዝያ ላይ ፍርሃቱ ነው ትል የነበረው ግንቦት ሲገባ የጋሼን ሐሳብ ተወስድና ትቤት ነው እንጂ ትላለች። ቀደም ሲል የጠቀስኳቸው ስድስት ትርጉሞች እርስ በርሳቸው ይለዋወጡ እንጂ ተገጣጥመው እንኳን ሰባተኛ ትርጉም ፈጥረው አያውቁም። በራሳቸው የስያሜ ቡድን ውስጥ የረኩ ናቸው። ማንም ሰው ያልደረሰበት ትርጉም ግን ሰባተኛው ነው። ይህም የማውራት ድርጊት ስለሚያደክመኝ ነው። ማውራት ስጀምር ከንፈሮቼ ይከብዱኛል። ድምፄን ከጉሮሮዬ እንደ ዕቃ እንደ ቁም ሳጥን እንደ አሎሎ እንደ ምናምን ገፍቼ ማውጣት አለብኝ። ብዙ ጊዜ አይሆንልኝም። ለምሳሌ አጫጭር ቃላቶች ቶሎ ቶሎ ሲወጡ ረጃጅሞቹ ሲጎተቱ ሲንቀራፈፉ ይታወቀኛል። ታዲያ ረጃጅሞቹን ለማውጣት እጆቼን አወዛውዛለሁ። ትከሻዎቼ እንደ እስክስታ እነቃንቃለሁ። አንዳንዶቹ ቃላቶች አእምሮዬ ጫካ ውስጥ ያለምንም ዱካ አድራሻቸውን ሳይጠቁሙኝ ይጠፋሉ። ተመሳሳቸውን እንኳን ሳይተኩ ታዲያ እጆቼን ክንፉ እንደ ቆሰለ አሞራ እያራገቡ ስልውላለሁ። ከዚያ ከመሃል እንዲህ የሆንክ የመናገር ትርጉሙንና ጥቅሙን ጠይቃለሁ። እያልኩ ለምንድን ነው የምናገረው? ባልናገር ምን ይጎልብኛል? አነጋገሬን የሰው አልወደደውም? እግዚአብሔር ለምን መናገርን ፈጠረ? አፌ ለምን ይደርቃል? ይሄ ሰው ወሬ ያገኘው ብሎ ማዳመጡ ነው? የትናንትናው ሰውዬ ለምን ሚስቱን ሰደባት? ጠዋት ፊቴን አልታጠብኩም እንዴ? ጫማዬን ማስጠረግ አለብኝ። ጥርሶቼን አልተፋቁም መሰል እያልኩ እየዳውኩ
እየተበታተንኩ ከጨዋታው ይራቁ ውድማይሰለችኝ ሌላ ዓለም እጣፋለሁ ለዚህም ነው መሰል ወሬ ብዙ ጊዜ አጭር አረፍተ ነገሮቼ ጠንከራና በትርጉም በምስል ይታጨቆም የሆኑት የምናገረውን ዳብራራ ብዙ ጊዜ በሰዎች ይጠየቃለሁ እንደ ጥርስ ተደርድሯል ብዬ የምለውን ጥሩ ተጫዋች ነው ተብሎ የሚደነቀው ሰው አቤት የተሰበሰበው ህዝብ ደሞ እኮ በሰልፍ ነው ጎል ለጎን ሆኖ እታሽ ድረስ አቶ ማናቸው ቤት ድረስ ጉድ ማየት እኮ ነው ይለዋል አእምሬ ኮስትር ብሎ የሚሠራው ሥራ ጸጥታ ወይ ማሳጠር ይመስለኛል ወይ እነዚህን ሁለቱን በጸጥታ ማሳጠር ታዲያ ከመተቸትም ከማንጓጥጥም እያልኩ በጸጥታ አፌን ቆልፌ ወሬ አዳምጣለሁ የማይስቅ ሰው የለም በሙሉ ይስቃሉ በሳቁ መሃል ግን እነዚያ ሕፃናት ተጣሉ በዚህ ነጋጠባ በሚያሳዩት ጠባያቸው ላይ ሁሉ ሰው የመሰለውን ሐሳብ መሰንዝር ጀመረ መቼ ነው አንቺ እነዚህ ልጆች የሚሻላቸው እየተቀናኑ ይሆናል ምን ያቀናናቸዋል አታይ እሱ ጉርጥ የሚመስል ምን ጎደለው ወንድ ነው ወንድ ወንድ ነው የሚመስለው ንፍጡ እሷ ንጹህ ቆንጅዬ ናት እንዲያላቸው አቀናኑና አጋርሏቸው ያድግባቸዋል አንቺዬ ይቺ ትንሿ ሁኔቷ የግርማቸው ልጅ አይመስልም ግርማቸው ግርማቸው ማን ጎዳ መጣሽ እውነት ሌላ ሌላ ማለት አይደለም ዘር እኮ የሚመጣበት አይታወቅም ምን አይመስላል አቋቋሟ አይኗ ጸግሯ በይተይን ደሞ አቋቋም ብሎ ነገር እውነት ከግርማ ጋር ደሞ ምን አገናኘሽ አንተ ደሞ ተው ቆይማ ፎቶ እኮ እዚህ ነበረ ቢኖርስ ትልቁን አይደል እሱስ ሕፃን መልኩ ወደ ምን እንደሚለወጥ አይታወቅም ቢሆንም በአስር ዓመት መልክ ይለያል ቆይ እስኪ ሌልሽ እስኪ አልበሞችን አምጪ ሦስት ትላልቅ አልበሞች መጡ እኔ አልበም እጠላለሁ አልበም የለኝም ፎቶ ተነሳውም አልተነሳውም ግድ የለኝም ምናልባት ጥቅሙን ሳልረዳ ቅርቼ ይሆናል ያው ጥቅሙ ያለፈው ማየት ነው አይደል በሕይወታችን ካሳለፍናቸው በጊዜ በቦታ ከተቀጣጠሉ ሲኒማዊ ገጠመኞች ጥቂት አንጓዎችን ሰፋ ባለመልክ ትውስታን ይወክላሉ ብሎ በማመን ካሜራ በተባለ ዕቃ ቀርጾ ማስቀረት ማለት ነው አይደል እኔ ያንን አልፈልግ ይሆናል ወይ አስደስተኝ መስል ከትናንት የሚቀረኝ ምንድን ነው እዚህ የልደት ግብዣ ላይ እንኳ ካሜራ ሲብለጨለጭ ጠላለሁ እኔ ላንሳ ሲፎካክሩ ያበሽቁኛል ከዚህ ምን እንደሚቀር አላውቅም አንዱ የልደት ቀን ከላው ጋር ይመሳሰላል ያው እንዳይምታታ በሃያኛው የልደት ቀን በሃያንደኛው የልደት ቀን እየተባለ ጀርባው ላይ ካልተጻፈ አልበሞቹ ወጡ የተጠቀሰችው ልጅ ትኖርበታለች ተብሎ የተገመተው በነሲብ ተመረጠና ወጣ ቢጫ የላስቲክ አልበም ነው
የቤተሰብ አልበም ቁጥር 2 የሚል ከውጪ ድረቱ ላይ ተጽፏል። ይህ አርስት ለምን አስፈለገ? ምናልባት አልበም ህሊናችን ሲተረጉም የፎቶ መጽሐፍ ማለት ይሆናል። መጽሐፍ ደግሞ አርስት አለው። አጠራረዙና አገላለጡም እንደ መጽሐፍ ነው። ሁለተኛው ቅጽ ተከፈተ። እትዬ የፎቶውን ገጾች ቶሎ ቶሎ ካገላበጠች በኋላ በደም ታውቃለች አልበሙን ከመሃል ላይ ይዛ ዘረጋቸውና ይሄው አለች። ማአት አንገቶች ሲያሰግጉ አያለሁ። እኔ ጠላይን አለቀኩም። ጠላ ወዳለሁ። በተለይ ጥቁር ጠላ መረር ያለ። ምናልባት ዝምታዬን ስለሚያዳብርልኝ ይሆናል። ማዳብር ብቻ ሳይሆን ያጣፍጠዋል። እያዛጋው ጠላው ጸጥታዬን ጠላዬንም። ሚሊዮን ብር ሰጥተን አሜሪካ ፍሎሪዳ አሁኑኑ በነጻ እንላክህ ቢሉኝ መጀመሪያ ጠላዬን ልጨርስ ነው እምላቸው። ያቺ ትልጋሼ ብላ ጠቆመች አንዷ። ጋሼ አልበሙን በቸልታ ወሰደ። ፎቶውን ገና ሲያይ አይኑን በልጠጥ አደረገ። የሚገርም ፎቶ መሆኑ ገባኝ። ጓጓው። መነጋገር አምጡ ልየው ማለት ብቻ ሳይሆን መነቃነቅ እንኳን ከብዶኛል። ጠላው ይሆን ይሆናል። ሁሉ ሰው ፎቶውን በተራ እያየ አደነቃት። አንቺ ይህቺ የምታምር ነገር አይደለች? ደግሞ ይመሳሰላሉ ትላላችሁ። ምናቸው ይመሳሰላል? የእናት ነገር። ከሰው ዘር የተወለደችም አትመስል። በጣም ነው የምታምረው። ሺዝ ኤ ቢዩቲ። ቦይ ፍሬንዱ አይታደለ ነው። ቦይ ፍሬንድ የላትም። ውሸት! እንዲህ ያለ ነገር አታውቅም። ድሮ ከሁለት ዓመት በፊት አንድ ጉርድ ርድ ያለ ባሪያ ነገር ስታወጣ ነበር። ተለያዩ። የላትም? ቆንጆ ናት አይደል? በጣም። መጨረሻ ላይ ተራው ደረሰኝ። ከአንዷ ትንሽ ልጅ ስትደባደብ ከነበረችው አልበሙን ተቀበልኩና የሚወራለትን ፎቶ አየሁት። እውነትም ፎቶው ላይ ያለችውን ልጅ ማየት ራሱ ደስታ ማየት ነው። በአካል ተከስቶ የዚህ አይነት እንግዳ አይነት ቁንጅና ይኖራል ብሎ መገመት ያዳግታል። ፎቶው ባለቀለም ነው። ትልቅነቱ 9 ሴንቲሜትር በ10 ሴንቲሜትር ይሆናል። የፎቶው ቀለም ጊዜ ገና አላደበዘዘውም። ልጅቷ መደገፊያው ላይ ወንበር ላይ ተቀምጣለች። የወንበሩ እንጨት እንግዳ አይነት ቀለም አለው። የሚያማምሩ እጆቿን መደገፊያዎቹ ላይ ጣል ጣል አድርጋቸዋለች። የወንበሩ እግሮች ጫፎች ሳር ውስጥ ገብቶ አይታዩኝም። ከጀርባዋ ሮዝ ቀለም ያላቸው ጽጌረዳዎች ከዳር ዳር እንደ እድሞ ተጋርደዋል። ከዚህ የጽጌረዳ እድሞ በላይ ነጣ ያለ ሰማይ ይታያል። ዙሪያዋ መሬቱ ሳር ነው። በከፊል የደረቀ በከፊል አረንጓዴ። እሷ ጠይም ናት። ቅላት የተቀላቀለበት ጠይም። ከንፈሮቿ ጢቅ ያሉ ሊፈነዱ የደረሱ ናቸው። ባስቅም ጉንጯ ላይ ደብዘዝ ብሎ የሚታይ ብትፍለቀለቅ በድምቀት የሚሰረጎ ደረባዳለ።
አፍንጫዋ ቀጥ ብሎ ወርዶ ጫፉ ላይ ሲደርስ ላመል ቀና ይላል። አይኖቿ ትላልቅና መውጣት ይፈልጉ የሚመስሉ ናቸው። አስተያየቷ ውስጥ ፈገግታ የዋህነት አትንኩኝ ነገር እያየኸኝ ሙት ጨካኝ ቆንጆ ነኝ የሚነበብበት አይነት ነው። ሱዳ ሱድ ቅንድቦቿ ጢም ሚያሉ ናቸው። ግንባሯ ሰፋ ያለ ቸርነት የሚከብዝ ነው። የሚሳም ግንባር ነው። የሚነካ ግንባር ነው። የወርቅ መስቀል፣ የአልማዝ መስቀል፣ ሜሮን የተነሰነሰበት መቅደስ ብቻ መሳም እንደሚገባው ነው። ከፊሉ ግንባሯ ላይ ደግሞ እየተጠቀለለ የሚያንጸባርቅ ጸጉሯ፣ የኑግ ፈትል የሚመስል ጸጉሯ፣ ጆሮቿም በዚህ በሰከረ ሐሯ ተጋርዶ አይታዩም። አንገቷ ብቻ ከዚህ ጥቁር ግንፍልፍል ያለ ቄጤማ መሃል እንደ ሰንደቅ ተመዞ ወጥቷል። ቀሚሷ ቀይ ነው። ስስ ነው መሰል የሁለቱን ጭኖቿን ቅርጽ አውጥቷቸዋል። ይስባሉ። ጫሟ ነጭ ነው። እግሯ የተወለወለ ምሽት ይመስላል። አንድ እግሯን ሌላ እግሯ ላይ ስላደራረበች የሚታየኝ በግልጽ አንዱ ብቻ ነው። ቅጥነቱም በልክ ነው። ነጭ ሸሚዟ ነፋስ እያነቃነቀው ነበር መሰለኝ ሲውለበለብ በፎቶግራፍ አንሺው ተይዟል። የወንበሩ ቀይ ቀለም ከቀሚሷ የዘነበ ይመስላል። የጫሟ ነጭ ቀለም ከሸሚዟ የዘነበ ይመስላል። ግራ ጣቶቿ ላይ ሁለት ቀለበቶች አሉ። አንዱ ቀጭን ክብ፣ ሁለተኛው ባለፈርጥ ክብ። ፈርጧ እንደ ንጋት ኮከብ ይሰራታል። እነዚህና ሌሎች ዝርዝር ውበቶቿ ተጠረቃቅመው በህብረት የሚናገሩትና የሚያንጸባርቁት ቋንቋ የማይገልጸው ድባብ አለ። ዝም የሚያሰኝ፣ ደስ የሚያሰኝ። ለምን አትኩራ? አትኩራ እንዴ! እንዲህ የምታምር ረቂቅ ነገር እንስቶች ሰማይ ላይ ተሰቅላ። ምን ነው አንተ በጣም አየሃት? አለ ጋሼ። በማፈር ሳቁ። ሰማሽ አንቺ፣ በስንዱ ፎቶ ፍቅር ሳያዝ አይቀርም። አለ ጋሼ። ሕፃናቱ ሁሉ አዩኝ። አልበሙን ጠረጴዛ ላይ መልሼ እንደገና አልኩ። የምን ሃሃ ነው? ቆንጆ ናት አይደለም? አለች አክስቴ። መዋሸት አልችልም። በጣም አልኳት። አአ ታዲያ ምን ያስጠብቀሃል? አለች አክስቴ። የዚህ አይነት ነገር ትወዳለች። በቤተሰብም ወንድ እንደምትወድ እናውቃለን። ወንድ ደግሞ በምትኩ ሴት ሲወድ ትወዳለች። ከባሏ በስተቀር ዕድሜዋ ከእኛ ብዙ ቢበልጥም የዚህ አይነት ወሬ ሲወራ ያለ ማፈር ያለ መግደርደር ከልቧ ትሳተፋለች። ቤቷ ውስጥ ትልቁ ረብሻ የሚነሳው በዚህ ጉዳይ ላይ ነው። አታርፍም። ባሏን እየጨቀጨቀች እቤት አስራ እሷ በከተማው ወረዳዎች የወንድ ቁንጅና ስትለካ ትውላለች። በዚህ ተራ ጸባይዋ ባሏን ይቅርና
እኛናስ ምራለች ፎቶ ላይ ያለችው ልጅና አሁን ቤት ውስጥ የተጣላችው ልጅ ይመሳሰላሉ ሲባል ሁላችንም ነገር እንደተጀመረ በትንሹ ጥርጥረን ነበር። ምን ያድርግ ነው የምትይው አንቺ ደግሞ? አለ አባባ። ያፍስላታ እቺ ቆንጆ ስንት ፈላጊ አላት? መሃል ገብቶ እንዲጠፋ ነው? እሱን አታውቀውማ። እንዴት? ምን ሚስጥር አለ የማናውቀው? ካፉ ቃል አይወጣ። ሴት የማያትን ሳይሆን የሚያወራትን ነው የምትወድ። አታውቀውማ፣ ለሴት አፉ የማይከፈታል። ወዳጅ እንዳለውስ ልታጣይው ነው? ቢደርብ ምን አለበት? ትዳር ያለያዘ ጎረምሳ ነው። ለቁንጅና ሲያንሳታል እንዴ? እሱ ካልፈለገስ? ካልፈለገ ፎቶን ሊበላው ደርሶ። በላምጣውቲ አልበሙን። በርግጥ ልበላት የደረስኩ መስዬ እንዲህ አይነቷን የማይመኛታል። በጠላው የተደብረው ሰውነቴ ሲነቃቃ ይታወቀኛል። ድሮ በመጀመሪያ ልጃገረድ ስስም የሆንኩት አይነት ይህችን ግን በመስሏ ብቻ ፖስተሯ በከተማ ዙሪያ መለጠፍ ያለባት ናት። በአደባባይ፣ በሕንፃ ላይ፣ በመታጠቢያ ቤቶች ግድግዳ ላይ፣ አስቀያሚና ጉረኛ ሴቶች መኝታ ቤት፣ አውቶቡስ ላይ፣ ፎቶግራፏ በትንሹ እየተሠራ ብዕር ላይ፣ ደብተር ላይ፣ ብርጭቆ ላይ፣ እሁድ እሁድ እንድነቀሳት ግንባራችን ላይ፣ ሸሚዛችን ላይ፣ ካኔትራችን ላይ፣ መኪናችን መስኮት ላይ፣ ታክሲዎች ውስጥ፣ ጠረጴዛችን፣ ሹካችን፣ ጭልፋችን፣ ማንኪያችን፣ እነዚህ ሁሉ ላይ ፍጹምነት የተገነባባት ናት። የት ነው የምትኖረው? አለች አክስቴ። እውነት የት ነው የምትኖረው? አልኩ በጠላ ያላበው እጄን እያነሳው። ጎረቤት ነን። ጎረቤት? አይቻት አላውቅም። አንተን ትጠብቃለች እንዴ? እሷ ከቤትም አትወጣ። ፎቶን የተነሳችው? ይሄ ታውቃለሁ። እናቷ ወዳጅ ናቸው። የቤታቸው ሄጄ ነበር። የዚህ አይነት ሁለት ፎቶግራፍ ነበሩ። አንዱን ይዤ መጣሁ። ላገናኘ እንዴ? አለችኝ። ፊቷ ፌዝ ለብሶ። የትኛው ቤት ነው የምትኖረው? በላይ በኩል አጥር ላጥር ነን። ላስታውቅ? ልጥራለህ? ጥሪለት። ይሄ ሴራ ነው አለ አባባ። አክስቴ ሳታወላውል ወዲያው ከተቀመጠችበት ተነስታ ወደ ውጭ ወጣች። ይህች እኮ እብድ ናት፣ ታደርጋለች አለ ጋሼ። እኔ ለገርል ፍሬንድህ ነው የምነግራት። በሄድክበት ፎቶ እያየ ሴት አገናኙን ትላለህ አለ ጓደኛዬ። ዝም በል፣ ይቺ ሴት አይደለችም። ወሬኛ! ጓደኛው እንዲህ ነበር የሚላት ሲጀምሩ አለ ጓደኛዬ። ሴት አይደለሽ የሚላት ነበር? ታዲያ ምንድናት ነው የሚለው? ጠየቀ ጋሼ። መላክ ነሽ ይላት ነበር አለ ጓደኛዬ። እንዲህ ያወራል አለ ጋሼ። አታውቀውም አንተ አለ ጓደኛዬ ወደ ጆሮዬ ቀረብ ብሎ። በማቃጠር ፈጀው አይደል አለ። እኔ ጨዋ ነኝ
አልኩ። እና ያለን እስኪሚያደርገውን ልጅቷ ትገኝና አለ አባባ። ብዙ ሳትቆይ አክስቴ ተመልሳ መጣች። ምን ነው በቶሎ ልጅቷ ዘጋችሽ እንዴ? አለ ጋሼ። ማ እኔ ልዘጋ? ትመጣለች አሁን፣ ጸጉሯን እየተሰራች ነው። ምን አልሻት? ምን እላታለሁ? ኬክ ብዬ አልኳት፣ ጠላ ጠጪ ምናምን ምናምን። ቀጣፊ። ታዲያ ምን ሊባል ነው? አጅሬ ካወቀበት ያብስል። በል እንግዲህ አጅሬ፣ ጠላህን ቀነስ አድርግ። እሱ አሁን ጠዝጥዞ ጠላ ያስጠጣታል። እስኪ እናያለን። እሷ ጠላ የምትጠጣ አይመስለኝም። ለምን? ፈረንጅ አይደለችም እኮ። ፈረንጅ አይጠጣም እንዴ? ድብን አድርጎ ነው የሚጠጣው። እንዴ! አንድ ጊዜ የማን ነው እርዳታ ማስተባበሪያ የሚሠራ አንድ ፈረንጅ አምጥቶ ስዊድናዊ ነው አለኝ። እንዴ! ከእኛ ባሰ ሲጠጣ። ከማን ያንሳል ጠላ? ያው ከገብስ ነው የሚሠራው እኮ። የእኛን እኛን እንደው ጠቢብ ጠፍቶ ነው እንጂ የሚያሳምረው። ቤቱ ውስጥ ያለው ሰው በሙሉ በወሬው ላይ ቅርንጫፍ ተጠምዶ የልጅቷ ነገር ተረሳ። ባይረሳም ደረጃው ዝቅ ተደረገ። እኔ ውስጥ ግን ከነ ወንበሯና ከነ ቀሚሷ እንዳለች ነው የገባችው። በሐሳቤ ስትመጣ የማንቆረቁረው የሚያስደስት ወሬ መርጣለሁ። የሚያዝናናት፣ የሚያጫውታት፣ የሚያስቃት የጨዋታ ውሸት፣ የጨዋታ እውነት፣ ኀጢአትና ቅድስና ደባልቄ እነግራታለሁ። በትንሽ በትንሽ ጠላ በጉሮሯ እየደፋው አደበዝዛታለሁ። አእምሯ እንዲከፋፈት አእምሯ ውስጥ ገብቼም ውስጡ የራሴን ሰቀላ ሠራለሁ። ሌሎች ወንዶች የገነቧቸው ትናንሽ ጎጆዎች ካሉ እነሱን እየናድኩ ከእሷ ጋር እየለዋወጥን የምንጠቀምባቸው ብዙ ቀያይ ወንበሮች እደረድራለሁ። አእምሯ ውስጥ ደመና ያላጠላበት ሰማይ ከዋክብቶቹ የተበለጠጡበትና የሚቆጠሩበት ሰማይ ሲመሽ በመዓልትም ቀና ስትል የማር እንክብል የመሰለች ፀሐይ እንድታይ ከአንድ ጥግ ወደ አንድ ጥግ በጠረኔ የሰክረው ወንዝ አፈሳለሁ። ከሌላው ወደ ሌላው ጥግ ጸጉሯን የመሰለ ጥቁር ባሕር አቁማለሁ። እነዚህ እንዲቀላቀሉ የሐይቅ ጉድጓድ እሠራላቸዋለሁ። የራሳችንን ንፋስ አነፍሳለሁ። የምተክለው አሪቴ፣ ጤና አዳም፣ ጽጌሬዳና ጠጀ ሳር ነው። ጭኗን የምቀባት ምርጥ የሰንደል ሽቱ ነው። ሰውነቷን የምዳብሰው ታጥቦ በጸዳ ጸርቶም በለሰለሰ ቀኝ እጄ ብቻ ነው። በዚህ አዳራሽ ራቁታችን እንራመዳለን። እሷም እግሮቼን እኔም ጸጉሯን እለብሳለሁ። የሴት ጓደኛዬ ከጭንቅላቴ ውስጥ በጆሮዬ አድርጋ በጀርባዬ በሱሬ እግር በኩል ውጪ እዚህ ሳሎን መሃል ወለል ላይ ወድቃለች። የሚያልፈው የሚያገድመው ይረግጣታል። ይሄ መክዳት አይደለም፣ የጣዕም ለውጥ ነው። ሴት ጓደኛዬን የበለጠች ሌላ ሴት ብትመጣና
አቁራርጬ ብሸጋገር ከዳ ይባልም። የጣም ለውጥ ነው። የሚወደስ የሚደነቅ ሽግግር ነው። አንድ ሰዓት ይሆናል ማለት ከአንድ ሰዓት በኋላ በሩ ተንኳኳና ተከፈተ። ነጠላ የደረበች የሚያምር ፊቷንና ውብ እግሮቿን እያሳየች ልጅቷ ብቅ አለች። መፍሰስና መራመድ በሚመስል እንቅስቃሴ አክስቴ አጠገብ ሄዳ ተቀመጠች። አክስቴ በጎን እኔን አየችኝ። ልጅቷ ነጠላዋን እያመቻቸች መናገር ጀመረችና በሆነ የወፍ በመሰለ ድምፅ ሳቀች። የተናገረችውንም አልሰማሁም። በተቀመጥኩበት ወንበር ላይ ተሰፍቼ ቀረሁ። በዚች ምድር ስኖር እንደዚያ የተቀናበረ ድምፅ፣ እንደዚያ ፈራርሶ የሚጥል ሳቅና ጥርሶች አላየሁም። እንኳን ላናግራት ሰላምታ የምልበት ቋንቋ አልነበረኝም። ሰዎች ለእኔ ጠበሳ እንዲመቸኝ ብለው አጠገቤ ወዳለው ሶፋ እንድትቀመጥ ሲመሯትም የነጠላዋ ጠረን፣ የአዲስ ጉንጉኗ ቅርጽ፣ የአንገቷ መስመር እንደ ዮዲት አጠፋኝ። እንደ ባቢሎን ተናድኩ። በጎን እግሮቿን ሳይ ስስቅ የሚሰረጎዱ ጉንጮቿን፣ ዐይኖቿን ሳይ ሲገለጡ ዓለምን ተሸክመው የሚያነሱ የሚመስሉ የጣቶቿ ርዝመት፣ የዳቦ አቆራረሷ፣ የብርጭቆ አያያዟ ከሌላ ምድር እንደመጣች ነው። ከሌላ ዓለም እንደመጣች ነበር። መሬት ላይ ወድቃ ትንፏቀቅ የነበረችው ጓደኛዬ ፍርሃቴና መንበጥበጤን አየችና በእግሬ ላይ በጀርባዬ ላይ የዳኸች ወጥታ ጭንቅላቴ ውስጥ እየሳቀች ተኛች። አክስቴ እንኳን ልጅቷን እንዳናግራት ብትጠቅሰኝ ፍንክች አላልኩም። ፍንክች አባቢላዋ ልጅ ነው የሚሉት። እንኳን መናገሪያ ልሳን ሊኖረኝ ይቅርና ምራቄን በወፍራሙ እያዋጥኩ በዐይኖቼ ብቻ ጠላ ጠጫዋን አዲሲቷን ልጅ አብጠለጥላት ጀመር። በትረካው ከተደሰቱ ሰብስክራይብ፣ ላይክ እና ሼር ያድርጉ። እናመሰግናለን። Thank you.